ተመልካቾቻችን በተከታይነት ከሀገር ውስጥ ጉዳዮቻችን መካከል በዝርዝር ወደ ተመለከትናችሁ አልፋለሁ። ትምህርት የተጀመረበት ሁለተኛውን ወር ይዘናል። ታዲያ ልጆችን ትምህርት ቤት ከመላክ ባሻገር ይዘውት የሚሄዱት የምግብ አይነት በብዙ ወላጆች ዘንድ አሳሳቢ ነው። በልጆች ምሳቃ ዙሪያ ወላጆች ከወላጆች እና ከስነ ምግብ ባለሙያዎች ጋር ውይይት አድርገዋል። አቢ ፍቃዱ ተከታዩን ዘገባ አዘጋጅታለች። ከልጆች ምግብና የምሳ አቆጣጠር ጋር በተያያዘ ውይይት ተደረገ። በምቹ ቤት መልቲሚዲያ አዘጋጅነት የተዘጋጀው ከልጆች አመጋገብና የምሳ አቆጣጠር ጋር በተያያዘ በተደረገው በዚህ ውይይት ወላጆች፣ መምህራንና ጥሪ የተደረገላቸው እንግዶች ተገኝተዋል። የውይይቱ አዘጋጅ የምቹ ቤት መልቲሚዲያ መስራችና ባለቤት ወይዘሮ ሮዝ መስቲካ እንደተናገሩት ልጆች ወደ ትምህርት ቤት ይዘው የሚሄዱት ምሳቃ በበርካታ ወላጆች ዘንድ ትልቅ ራስ ምታት መሆኑን በመግለጽ እንደዚህ አይነት ውይይቶችን በማድረግ ወላጆች እርስ በርሳቸው እንዲማማሩና በዋናነትም የስነ ምግብ ባለሙያዎች ሀሳባቸውን እንዲያካፍሉ መድረኩ መዘጋጀቱን ነው የተናገሩት። ብዙ ጊዜ ትምህርት ቤት ስንሄድ ወይም ደግሞ ወላጆችም ስንሆን የምናየው ነገር አለ። ምን አይነት ምግብ ነው ለልጆቻችን መላክ ያለብን? ልጆች ደግሞ ትምህርት ቤት አይተውት የሚመጡት ምግብ አለ። አንቺ እንድታቢያቸው እንዲመገቡ የምትፈልጊው ምግብ አለ እና የትኛው ነው የሚጠቅማቸው? የሚጠቅማቸውን ምግብ ራሱ ሰኞ፣ ማክሰኞ፣ ሮብ፣ ሐሙስ፣ አርብ ስትሄ ሁለት ምሳቃ ስትቋጥሪ ምን አይነት ነገር ልቋጥርላቸው፣ ተደጋጋሚ እንዳይሆንባቸው፣ ጤናማ እንዲሆን፣ ለአይናቸው የሚስብ እንዲሆን እንዴት አድርገን ነው ማዘጋጀት ያለብን የሚለው ነገር አሁን ብዙ ነገሮች የተለወጡ ስለሆኑ ወላጆች ደግሞ ከዚህ ጋር ከዚህ ከዘመኑ ጋር መሄድ አለባቸውና የብዙ ወላጆች ጭንቀት ስለሆነ ነው ይሄንን የመጀመሪያው ዝግጅት አድርጌ በምቹ ቤት መልቲሚዲያ አዘጋጀሁት ማለት ነው። በውይይት መድረኩ የተሳተፉት ወላጆች በበኩላቸው ከልጆች የምሳቃ ጋር ተያይዞ መቸገራቸውን በመግለጽ እንደዚህ አይነት የውይይት መድረኮች መዘጋጀታቸው ከተለያዩ ወላጆች ጋር ምክክር በማድረግ ልምድ ለመቅሰም እንደሚረዳ ነው የገለጹት። ሶስት ልጆች አሉኝ። አንድ የሰባት ዓመት፣ አንድ የአምስት ዓመት፣ አንድ ደግሞ አራስ ልጅ። ውይይቱ በአዲስ መልክ ብዙ ነገሮች እንዳስብና ትልቅ አይኔን እንድከፍት ያደረገኝ ነገር ነው ብዬ ገምታለሁ። በተቻለ መጠን እኔም ብዙ ጊዜ አላምንባቸውም። ለምሳሌ ልጆቼ በብዛት አሁን ሲወራ እንደነበረው ከተለይ ተጽዕኖ ያድርባቸዋል የጓደኞቻቸው። አንቺ አትፈልግም ያን ነገር ቺፕስ፣ ጁስ ምናምን የተባለው የታሸጉ ነገሮች። ትምህርት ቤት ሲሄዱ ግን ጓደኞቻቸው ሴንት ሲሉ ለምን ለእኛ ስብለው ያለቅሱብሻል ምናምን ይከብዳል። እንዲህ አይነት ፕሮግራሞች መዘጋጀታቸው በጣም ጥሩ ነው። በተለይ እኛ ጋር ያልተለመዱ ፕሮግራሞች ናቸው። በተለይ ደግሞ እናቶች ላይ ሴቶች ላይ ወጥተው እንደዚህ እርስ በርስ ተነጋግረው፣ ምክንያቱም በፊት ቡና በማፍላት በመሳሰሉ ጉዳዮች ላይ ነበረ ችግሮቻቸውን እናቶች የሚፈቱት። አሁን ግን ሁላችንም ሴቶቹ ያው አብዛኛዎቹ ስራ ላይ ስለሆኑ ይህን ኤክስፒሪየንሳቸውን ለሚለዋወጡበት ቦታ እና መድረክ አላገኙም ብዬ አስባለሁ። ይሄ መድረክ ያንን ችግሮችን ይቀርፋል ብዬ አስባለሁ። እዚህ ውይይት ላይ በጣም ብዙ ነገሮች ተነስተዋል። እርግጠኛ ነኝ እርስ በርሳችን ብዙ እንማማራለን ብዬ አስባለሁ። ልጆች ወደ ትምህርት ቤት ይዘው የሚሄዱት የምግብ አይነት ኢኮኖሚን ያገናዘበና ሁሉንም የምግብ ንጥረ ነገር ያካተተ መሆኑን ተገቢ ነው በማለት ቤት ያፈራውን ነገር መመገብ ላይ ትኩረት ማድረግ እንደሚገባ የገለጹት ደግሞ የስነ ምግብ ባለሙያ ወይዘሮ ትርሲት ደምሰው ናቸው። ሙጥ ቢሆን ድንች፣ ወጥም ቢሆን ድንቹም ቢሆን አከታተፋችን ነው የሚወስን። ትልልቅ አድርገን ከከተፍነው ኦፍኮርስ ያስቸግራል። ለአበላል በሚመች በአንድ ጉርሻ ሊገባ በሚችል በማንኪያ ሊያዝ በሚችል መንገድ ያነሳ አነሳ አርጎ ማድረግ ይቻላል። እዚህ ጋር እንዳልኩሽ ነው የኢኮኖሚያችንን ሁኔታ እያሰብን አመጋገባችን እንደገናም ደግሞ እያነበብንም ጭምር አሁን በቂ ኢንፎርሜሽን የሚገኝበት ዘመን ላይ ነው ያለ ነው እና እያነበብን ቀለል ያለ ምግብ ይዘው የሚሄዱበትን በዳቦ ውስጥ መግባት የሚችሉ እነዛ ነው ድንቹን፣ ስጋውን ያልናቸው ነገሮች በዳቦ ውስጥ መግባት የሚችሉበትን መንገድ አድርጎ በቀላሉ ሊበሉ በሚችሉበት መንገድ ማስገባት ይቻላል። እንደ ባለሙያዎቹ ገለጻ ከሆነ በፋብሪካ ከተቀነባበሩ ምግቦችና ከታሸጉ የጁስ አይነቶች ጋር በተያያዘ ከልጆች ጤና ጋር የሚያስከትሉትን ጉዳት በመረዳት ወላጆች ትኩረት ሰጥተው ሊያስቡበት እንደሚገባ በመድረኩ ተነግረዋል።